አንድ ቃል አነባለሁ ከዛ በኋላ አጭር ጸሎት ጸሌየን በዛ ላይ እንነጋገራለንወደ ሌላ ሀገርም የሚሄድ ሰው ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸው እንዲሁ ይሆናልና ለእያንዳንዱም አቅሙ ለአንዱ አምስት መክሊት ለአንዱም ሁለት ለአንዱም አንድ ሰጠና ወደ ሌላ አገር ወዲያው ሄደ አምስት መክሊትም የተቀበለው ሄዶ ነገደበት ሌላም አምስት አተረፈ እንዲሁም ሁለት የተቀበለው ሌላ ሁለት አተረፈ አንድ የተቀበለው ግን ሄዶ ምድርን ቆፈረና የጌታውንም ገንዘብ ቀበረ ከብዙ ዘመንም በኋላ የእነዚህ ባሮች ጌታ መጣና ተቆጣጠራቸው እንጸልያለን የሰራዊት ጌታ እግዚአብሔር አባታችን ሆይ አንተ የምህረት አምላክ ዛሬም በዚህ ስፍራ እጆች ስላሉ እጅግ አድርገን እናመሰግናሃለን አስተምረን ምከረን ገስጸን ቃልህን ወደ እያንዳንዳችን እንድትልክ በጌታ በኢየሱስ ስም እንለምንሃለን እኔንም ታናሹን ሰው እግዚአብሔር ሆይ አልፈህ እንድትናገርብኝ ራሴን ላንተ ቀደስኩኝ መድኃኒታችን ክብራችን ውበታችን የሆንክ ጌታ ስለምትናገረን ቃል እጅግ አድርገን እናመሰግንሃለን በጌታ በኢየሱስ ስም አሜን እሺ ያነበብኩት የመጽሐፍ ቅዱስ ክፍል የሚገኘው ማቴዎስ ምዕራፍ 25 ከቁጥር 14 ጀምሮ ያለ ነው ማቴዎስ ምራፍ 25 ከቁጥር 14 ጀምሮ ያለ ነው የምናገርበት ርዕስ ስለተሰጠኝ ነገር ምን ልወቅ በሚል ነው ስለ ነገር ምን ልወቅ በሚል ነው የምናገረው በዚህ ክፍል እንግዲህ ምን ይላል ቁጥር 14 ላይ ወደ ሌላ አገር የሚሄድ ሰው ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸው እንዲሁ ይሆናል ለእያንዳንዱ እንዳአቅሙ አቅሙ ለአንዱም አምስት መክሊት ለአንዱም ሁለት ለአንዱም አንድ ሰጠና ወደ ሌላ አገር ሄደ ይላል አንድ ጌታ የሆነ ባሮቹን ጠርቶ መክሊት ሰጣቸው ይህን ክፍል ስታዩ በጣም የሚያስገርመው እንደ አቅማቸው የሚል ቃል ለአንዱ አምስት ሰጠው ለአንዱ ሁለት ሰጠው ለአንዱ አንድ ሰጠው የገረመኝ ይህን ክፍል ሳይ አቅሜ ይሄን ያህል ነው ብለው ሰዎቹ አስተያየት ሲጠይቃቸው አይታይም እሱ ስለሚያውቃቸው ኦረዲ ለአንዱ የሚገባውን አምስት ሰጠው ለአንደኛ የሚገባውን ሁለት ሰጠው ለአንዱም የሚገባውን አንድ ሰጠው እና አንድ ነገር ይነግራቸዋል ምን አላቸው ሂዱና በዚህ መክሊት ነግዱ ነው የሚላቸው አምስት የተሰጠው ሰው ሄዶ ነገደበት አተረፈና ሌላ አምስት አተረፈ ይላል ሁለት የተሰጠውም ነግዶ እሱም ሌላ ሁለት አተረፈ አንድ የተሰጠው ግን መጀመሪያም አንድ ነው የተሰጠው ብዙ የሆነ የታየበት ነገር አነስተኛ እንደሆነ ያስታውቃል እሱ ግን ይባስ ብሎ አንዷንም አልነገደባትም ወስዶ ቆፈረና ቀበራት ይላል እንግዲህ እነኚህ ሰዎች እንዳልኩት ጌታው ለሶስት ሰዎች ነው እዚህ ክፍል ላይ የሚያሳየው ወደ ሌላ አገር ሊሄድ አስቦ ነው ግን ለባሮቹ አምኗቸው አምኗቸው ለአንዱ አምስት ለአንዱ ሁለት ለአንዱ አንድ መክሊት ሰጣቸው ይላል የሚገርመው ነገር ግን አምስት የተሰጠው ሌላ አምስት ነግዶ አተረፈበት ይላል ሁለት የተሰጠው ሌላ ሁለት አተረፈበት አንድ የተሰጠው ግን ወስዶ ቀበረው ነው የሚለው ቅድም እንዳልኩት ርዕሴን እንግዲህ እንደስነገርኳችሁ ስለ ተሰጠኝ ነገር ልወቅ ነው የሚለው ተሰጣቸው ይላል እና በዚህ ውስጥ አማኝ ይሄን ነገር እንግዲህ ወደ አማኝ ሲተረጎም የተለያዩ በህይወት እግዚአብሔር የሰጠን ስጦታዎች ናቸው እነኚ መክሊቶች አንዳንዱ ከመወለዳችን ጀምሮ ያሉ ታለንቶች ሊሆኑ ይችላሉ ችሎታዎች ሊሆኑ ይችላሉ በኋላ ደግሞ በሂደት እግዚአብሔር የሚሰጠን ነገር ነው ልጆች ሊሆን ይችላሉ ገንዘብ ሊሆን ይችላል የተለያዩ የጸጋ ስጦታዎች ሊሆኑ ይችላሉ ብቻ ከጌታ የተቀበልናቸው ነገሮች እንደሆኑ አገልግሎቶች ሊሆኑ ይችላሉ ከጌታ የተቀበልናቸው ነገሮች እንደሆኑ ነው እንግዲህ ቀስ ብላችሁ ዲቴል ስታጠኑ የምታገኙት ታዲያ ምንድን ነው ማወቅ ያለብኝ በዚህ ክፍል እንደተነገረው መክሊት ተሰጥቶኛል አዎ እያንዳንዳችን የተሰጠን ነገር አለ በህይወታችን ግን ምንድን ነው ማወቅ ያለብን የሚለውን ነው እንግዲህ የምናየው በተለይ ዝቅ ብሎ ቁጥር 19 ላይ ግን ቅድም ያነበብኩት እንዲህ የሚል ነው ከብዙ ዘመንም በኋላ የእነዚህ ባሮች ጌታ መጣና ተቆጣጠራቸው የሚለው ይሄ ተቆጣጠራቸው የሚለው አማርኛ አሁን ባለው ሴንስ አይደለም ምንድነው ነው ተመልሶ መጥቶ ጠየቃቸው እንዴት አረጋችሁት የሰጠኋችሁን ነገር ነው የሚለው በዚህ ውስጥ እንግዲህ ልናቀው ከሚገባ ሀሳብ? አንዱና ዋናው የተሰጠን ነገር ተጠያቂነት አለው በኋላ እንጠየቃለን በጣም አስደንጋጩ ነገር ይሄ ነው ብዙ ሰው የማያውቀው ብዙ ሰው የማያስተውለው ማለት ይቻላል ሰጥቷቸው ሄዶ በቃ እንደፈለጋቸው አርጎ ብሎ በዛው አልቀርም ከብዙ ጊዜ በኋላ ሊዘገይ ይችላል ነገሩ ግን መጣና እንዴት አረጋችሁት አላቸው ሰጥቶ በሄደ ሰዓት ግልጽ ነው እንደፈለጉ የማድረግ መብት አላቸው ግን መጨረሻ ላይ ግን ይጠየቃሉ ወገኖቼ አገልግሎትም ይሁን የትኛውንም የእግዚአብሔርን ነገር ልናደርግ ስንነሳ ይሄ ነገር በጣም እንዲገባ ነው ያስፈልጋል የእግዚአብሔር ነገር ተጠያቂነት አለበት ቀን ጠብቆ ሰጪው እግዚአብሔር እንዴት አረከው እንዴት አረክሽው ብሎ የሚጠይቅበት ቀን አለ ስለዚህ ሁላችንም ይህንን ነገር ማስተዋል ይገባናል በአግባብ ያልሰሩ ሰዎች ይህን ታሪክ ዝቅ ብላችሁ ስታንቡ አምስት ያተረፈውን ሰው ምን አንተ በጎ ታማኝ ባሪያ በጥቂቱ ታምናሃልና በብዙ ሾመሃለው ወደ ጌታ ደስታ ግባ አለው ይላሉ ሁለት ነግዶ ደግሞ ሌላ ሁለት ያተረፈውንም ምንም ሳይጨምር ሳይቀንስ ለዛ የነገረውን ለዚህም ይነግረዋል አንተ በጎ ታማኝ ባሪያ በጥቂቱ ታምናሃልና በብዙ ሾማ ወደ ጌታ ደስታ ግባ አለው ይላል ሶስተኛው ግን ለምንድነው ነው ያላተረፍከው ተብሎ ሲጠየቅ ያልዘራኸውን የምትሰበስብ ያልበተንከውን የምታጭድ አምላክ እንደሆንክ ስለማውቅ አለ ደግሞ ድፍረቱ ወስጄ ቀበርኳት ይለዋል ይሄው ከቀበርኩበት ሲለው አንተ ሀኬተኛ ገንዘቤን ለለዋጮች ብሰጥ ኖሮ አምስት ለሰጠውት እኮ ኖሮ ወይ ሁለት ለሰጠውት ጨምሬ ቢሆን አሁን ከተርፍ ጋር ይመጣልኝ ነበር ስለዚህ ውሰዱና ወደ ጨለማ ጣሉት አለ ይላል ምንድን ነው ይሄ የሚያሳየን አንዳንድ ጊዜ ለክብር የሆነው ነገር ከአያያዝ ጉርለት ለክብር የተሰጠን ነገር ለውድቀትና ለውርደት ሊሆን እንደሚችል ማሰብ ተገቢ ነው የተሰጣቸው ለክፋት አልነበረም ለመልካም ነው ነግደው እንዲያተርፉበት ነው ግን ይሄ የመጨረሻው ሰው ታኬተኛ የተባለው ባሪያ ግን እንደፈለገ ሲሆን ከርሞ እኩል ተቀብሎ በፍጻሜ ከጌታው ጋር ሲፋጠጥ የሚሰጠው መልስ አልነበርም መጨረሻ ላይ ስራው ተገልጧል እና እጅግ አስደንጋጭ በሆነ ሁኔታ ክፉ ውሳኔ ሲወሰንበት ይታያል ስለዚህ በመጀመሪያ ማወቅ ያለብኝ ነገር ስለተቀበልኩት ነገር አንደኛው ተጠያቂነት እንዳለው ነው ሀላፊነት ዛሬ ተሰጠኝ በቃ የሚባል ነገር አይደለም ነገ እንዴት አረከው እንደምባል ማወቅ አለብኝ ሁለተኛው የማንወጣውን ሀላፊነት መውሰድ የለብንም ይሄንን በደንብ ስሙ አንዳንዴ በተለያየ ምክንያት ደስ የሚሉን ነገሮች አሉ ግን አብረን ጎሎጎን ማየት ያለብን ሀላፊነቱን በትክክል እወጣለሁ ወይ ብለን መጠየቅ አለብን ይህ መጽሐፍ ቅዱስ ምንድን ነው የሚለው ማንም ኤጴስቆጶስነትን ቢፈልግ መልካሙን ስራ ይመኛል ይላል ምን ማለት ነው አንደኛ ጢሞቴዎስ ምራፍ ሶስት ቁጥር አንድ ላይ ነው የሚለው ማንም ኤጴስቆጶስነትን ቢመኝ ይልና መልካሙን ሹመት አይደለም የሚለው መልካሙን ወንበር አይደለም የሚለው ስራ ይላል ምድ ነው አንድ ሰው እንዲህ አይነት የከበረን ነገር ሲያስብ የመረጠው ስራ በጣም መልካም ነው ነው ስራው ምክንያቱም በጣም አድካሚ ነው ዋጋ ያስከፍላል ያንን አስበው ስራውን አስበው ነው ወደዛ ሁኔታውስ መግባት ያለበት ነው የሚለው ስለዚህ ወገኖቼ አንዳንድ ጊዜ በብዙ አማኞች ህይወት የማንወጣውን ነገር ስንመኝ እንታያለን ይሄም ማለት በትክክል ራሳችን መፈተሽ አለብን ይሄን ነገር ላድርግ እችላል አዎ ብለን መታመን ከራሳችን ጋር ይህንን ውሳኔ ማድረግ ይገባናል ሉቃስ 28 ላይ የእግዚአብሔር ቃል የሚለውን ላንብ ከእናንተ ግንብ ሊሰራ የሚወድ ለመደምደሚያ የሚበቃ ያለው እንደሆነ አስቀድሞ ተቀምጦ ከሳራውን የማያስብ ማንነው ይላል በኋላ ግን መስራት ቢያቀተው በዛ የሚያልፉ ሰዎች ይህ ሰው ላይጨርሰው ጀምሮ ብለው ይሳለቁበታል ይላል ሰዎች ግንብ ሲሰሩ አይቶ ነው ይሄ ሰው ባለው ብር እኔም ተነስቼ ግንብ ሰራለሁ ብሎ ተነሳ ግን እንደ ሱ መጀመሪያ ቁጭ ብሎ ማሰብ አለበት ይሄን ነገር ወጣዋለሁ ወይ ይሄን ነገር በትክክል ይጨርሰዋለሁ ወይ ብሎ ማሰብ አለበት ነው የሚለው አለበለዚያ ባይጀምረው ነው የሚሻለው ከዚህ የተነሳ ካልጨረሰው ግን መሳቂያ ነው የሚሆኑ ባለቤት ነው አደለም የሚባለው አቤት የሚያምር ቤት የሰራው አደለም የሚባለው ጀምሮ የማይጨርስ ሰነፍሰው ተብሎ ነው ለሌሎች መሳቂያና መሳለቂያ የሚሆነው ብሎ ነው የሚነግረን ወገኖቼ እግዚአብሔር ወደ ህይወታችን የሚያመጣቸው ነገሮች አሉ በትንሹም በትልቁም እግዚአብሔር ለእያንዳንዳችን የሚሰጠን ኃላፊነቶች አሉ ከቤት ጀምሮ እነኛን ነገሮች በታማኝነት የማንወጣ ከሆነ በእግዚአብሔር ፊት ነገ ተጠያቂ እንደምንሆን የሚያሳይ ነው ዕብራውያን ስድስት ሰባት ላይ እንዲሚል ቃል አለ ብዙ ጊዜ በእርሷ ላይ የሚወርደውን ዝናብ የምትጠጣ መሬት ለሚያርሷት የምትጠቅም አትክልትን የምታበቅል ተግዚአብሔር በረከትን ታገኛለች እሾህና ሜኬላ ብታፈራ ግን እሾህና ኩርንጭት ብታፈራ በታፈራ ግን ትረገማለች ይላል። ይሄን ክፍል ሳይ ይገርበኝ መሬቱ እንደ ማንኛውም መሬት ነው ዝናብ ዘነበበትና አንደኛው መሬት ፍሬያማ ነገር ሲያፈራ ሌላው ግን እሾህና ኩርንችት አፈራ ይላል እና ይሄ ፍሬያማ የሆነው ተመሰገነ በጌታው ይላል እሾህና ኩርንችት ያበቀለው ግን ለመረገም ቀረበ ወይም ተረገመ ነው የሚለው ይሄን ክፍል ቀስ ብላችሁ ስታዩ ምንድን ነው የሚነግረን ሀሳብ አንድ አይነት መሬት ናቸው የወረደባቸው ዝናብ አንድ አይነት ነው ግን ያበቀሉት ነገር የተለያየ ነበር አንድ አይነት ነገር አልነበረም ምላሻቸው ስለዚህ ዛሬም እግዚአብሔር በህይወታችን የሚሰጠንን ነገር ወይም እንወስደዋለን ብለን አንድን ነገር ስናስብ ያ ነገር ምን ያህል እኔን ዝግጁ ነኝ ይሄን ነገር ለማድረግ ምን ያህል አምሮዬ ልቦናዬ ተዘጋጅቷል ብሎ መጠየቅ ያስፈልጋል እግዚአብሔር አምላክ የተመሰገነ ይሁን ለምን የሰራውት ጌታ የእግዚአብሔር ስራ ስለሆነ ነው ማቴዎስ ምዕራፍ 2 ቁጥር 22 ላይም ኢየሱስ እንዲህ ብሎ ተናግሯል ማቴዎስ 2 22 ኢየሱስ ግን መልሶ የምትለምኑትን አታውቁምና አታውቁም አላቸው ይላል እኔ ልጠጣ ያለውን ጽዋ ትጠጣላችሁ ብሎ ሲጠይቃቸው ታያላችሁ የምትለምኑትን አታውቁም ይላል ወገኖቼ የምንለምነውን ማወቅ አለብን አንድ ነገር እግዚአብሔሮች ስጠኝ ስንል እዛ ጋር ያለውን ፊት ለፊት የሚታየው ብሎ መልካም የሚመስለውን ነገር አደለሁ ለምሳሌ አንድ ሰው ኳየር መሆን ፈልጋለሁ ሲል ኳር መሆን ደስ ይላል መዘምር አደለ እዚህ ልብስ ለብሶ ምናምን በቃ ሲያሸበሽቦ ነው ኳየር ደስ ይላል ሶሎም ዘማሪ ቢሆን ደስ ይላል ሰባኪም ደስ ይላል ግን ከዛ ያለፈ ልብሱን ከመልበስ ከመዘመር ያለፈ የሚጠየቅ ጥያቄ አለ በትክክል ያንን ለማድረግ ዝግጁ መሆኑ ያስፈልጋል አያችሁ በእግዚአብሔር ፊት የሚጸል ሰው መሆን አለበት እንደገና አካውንታብሊቲ ሀላፊነት ነው በቃ ያ ነገር ልክ አንድ ሰው እዛ ቦታ ሲሆን እንደ ድሮ መኖር አይችልም ሌላ ሰው ነው በቃ እሱም ማየት ቤተ ክርስቲያን ያንን ሰው የሆነ ቦታ እስካስቀመጠችው ድረስ ሀላፊነት የተቀበለ ሰው ነው እንደፈለገ እንደ ሊወጣ ሊገባ አይችልም አንድ ምእመንና አንድ አገልግሎት ቦታ የያዘ ሰው እኩል እይታ የላቸውም በውጭም በውስጥም ምሳሌ ሊሆን የተጠራ ነው ስለዚህ አንድን ነገር ስንፈልግ በትክክል ጸጋው ካለን በትክክል ነገሩ እውነትም የግባንና ያለንበት ከሆነ መልካም ነው ግን ከመክሊታችን በላይ የምንጠይቅ እንዳንሆኑ ምናልባት እግዚአብሔር ያየብን አንድ መክሊት ከሆነ እኛ አምስት አድርገ ነው እንዳይሆን ወይ ሁለት ታይቶ ከሆነም እንዲሁ አማኝ መጠንቀቅ ይኖርበታል ሌላው ሶስተኛው ማወቅ ያለብኝ ስለተቀበልኩት ነገር በቸልታ መሰራት የለበትም ከኔጋ ናችሁ የትኛውም የእግዚአብሔር ነገር እንዳው ትልልቅ ነገር እንዳታስቡ የሆነ በቃ እኛ በአእምሯችን ትልቅ የምንለው እንደሱ እንዳይመስላችሁ በቃ ጽዳት ማጽዳት ከሆነ ያ ነገር ከእግዚአብሔር እስከተቀበልኩት ድረስ በታማኝነት ነው መወጣት ያለብኝ ለሰዎች መመስቀር ሊሆን ይችላል ስጦታ መስጠት ሊሆን ይችላል መጽሐፍ ቅዱስ ብዙ አይነት ስጦታዎች እንዳሉ ነው የሚናገረው እነኛን ነገሮች በምናደርግ ሰዓት እንደፈለገው አይነት የግብሪ ይውጣ የሚሉት አይነት ስራ በእግዚአብሔር መንግስት ውስጥ አይቻልም አለመስራቱ ይመረጣል ወገኖቼ መጽሐፍ ቅዱሴንን ይላል ኤርምያስ 48 ቁጥር 10 ላይ የእግዚአብሔርን ስራ በቸልታ የሚያደርግ እርጉም ነው ይላል የማያደርግ ሰው አይደለም የሚለው የሚያደርገው ለማድረግ ሲነሳ ግን በቃ ሲመቸው ሲመቸው ሲደላው ሲደላው ተሰራ ል ጉዳይ አይደለም አይነት ካረገው በእግዚአብሔር ፊት እርግማን ያመጣል ነው ሚለው ስለዚህ አማኝ ለሚቀበለው ነገር ኃላፊነት መውሰድ አለበት ትኩረት መስጠት አለበት በቸልታ የሚሰራ መሆን የለበትም በተለይ እንግዲህ ይህንን ስናነሳ ዘለዋውያን ምዕራፍ አስር ቁጥር አንድ ላይ የአሮን ልጆች ናዳብና አብዩድ የሚባሉትን እናያለን ዘለዋውያን ምዕራፍ አስር ቁጥር አንድ ምን ይላል የአሮንም ልጆች ናዳብና አብዩድ በየራሳቸው ጥናውን ወስደው እሳት አደረጉበት በላዩም ዕጣን አኖሩበት በእግዚአብሔርም ፊት እርሱ ያላዘዘውን ሌላ እሳት አቀረቡ እሳቱም ከእግዚአብሔር ፊት ወጥቶ በላቸው በእግዚአብሔር ፊት ሞቱ ይላል ይህንን ክፍል ሳይ እነኚህ ሰዎች የተመረጡበት ክህነት ስራ በጣም የተመረጠ ነው ብዙ ሰው ፈልጎ የማያገኘው ነው እነኚህ ያሮን ልጆች ግን በመሆናቸው ምክንያት ይህን እድል አግኝተው ነበር ለምንድን ለመሆኑ ሌላ እሳት ያቀረቡት እግዚአብሔር በህግ አዟል ሌላ እሳት እንዳታቀርቡ ብሏል እነሱ ግን ሌላ እሳት አቀረቡ ለምን ብላችሁ ከጠየቃችሁ ቀስ ብላችሁ ስታጠኑት እግዚአብሔር እንደዚህ ያልዞ ነበር ዘለዋውያን 6 12 ላይ እሳቱን በመሰዊያው ላይ ዘወትር ይነዳል አይጠፋም ካህኑም ማለዳ ማለዳ እንጨት ይረበርብበታል ያደርግበታል ብሏል ይሄ የማትዛዝ ነው የእግዚብሔር ነው ይሄ እሳት ደግሞ ኬት የመጣ ነው ካላችሁ ከሰማይ የመጣ ነው መስዋዕት ለመጀመሪያ ጊዜ ሲያቀርቡ ከሰማይ እሳት መጣና በላችልና እሳቱ ዘው ተቀጣጥሎ ቀረ ገባቸው ከዛ እንጨት ይረብረብበታል እግዚአብሔር እንዳይጠፋ ብሏል በቻልታ ምክንያት ናዳብና አብዲሁ እሳቱ ጠፋባቸው ተራቸው ደረሰ አሁን መሰዊያ ሊያቀርቡ ሲሉ ኬት ያምጡ እሳት ተሰማይ ጎትተው አያመጡት እና ከሚቀር አሉና ቤት እሳት ጨምሮበት ሌላው ሰው ምን ይለናል አሉና እሳት ለኩ ሰው አቀጣጠሉት ነደደ እንደ ድሮ እንደ ቀድሞው ተቀጣጠለ መሰዊያው ተቀረበ የጎደለ ነገር የለም ግን እሳቱ ሰማይ ወጣና እግዚአብሔር ሲያየው የእሱ እሳት አይደለም ከጎሮ ቤት የተጫረ እሳት ነው እግዚአብሔር የማያውቀው እሳት ነው ተመልሶ በላቸው ይላል ኢሚዲየትሊ ሁለቱም ካህናት እዛው ወድቀው ሞቱ አሮንና ሙሴ እንኳን ሊያለቅሱ ሲሉ ጸጣላቸው እግዚአብሔር ማልቀስ የለም ላይ ላይጎተታቸሁ ከከተማ ውጥናጣሏቸው ው ለ እንዴት ከባድ እንደሆነ ላሳያችሁ ነው ቸልታ በእግዚአብሔር ፊት አድገኛ ነገር ነው እግዚአብሔር ለሚሰጠን ነገር ወግባችንን ታጥቅን ገንዘባችን ጉልበታችንን ጊዜያችንን ሊፈልግ ይችላል ልክ ነው ለመላኬ አድርገዋለሁ ብሎ የቆረጠ ሰው መሆን አለበት የሰራዊት ጌታ እግዚአብሔር ቤት የሚሰራ ቸልተኛ ሰዎች ከእግዚአብሔር ዘንድ ክብር ሳይሆን የሚሆንላቸው ውርደት ነው በመሰረቱ የትኛውን ቦታ በቸልታ የሚሰራ ሰው ክብር አይሆንለትም ይልቁንም የሰራዊት ጌታ እግዚአብሔር ቤት የከበረ ነው አሜን በል ምክንያቱም ንጉሱ የሰራውት ጌታ እግዚአብሔር የሚያስተዳድረው አገልጋዮች በቤተ ክርስቲያን ቢኖሩ ሌሎች አገልጋዮች እንደ አንዱ እንደ እናንተ ተሰጥቷቸው ሊሆን ይችላል ነገ የሚጠየቁ ናቸው የፈለገ ጳጳስ ቢሆን ፓትሪያርክ ቢሆን አላ አደለም ሐዋርያ ቢሆን ፓስተር ቢሆን አንድ ቀን በሰራዊት ጌታ በእግዚአብሔር ፊት ይጠየቃል እንዴት አረከው ይላ ይሰጥቼ ነበር ይሄ መቼም ለአገልጋዮች ቀላል ነገር አደለም ግን ለአገልጋዮች እንደው ለመሪዎች ብቻ ሳይሆን ለያንዳንዱ ሰው ግን እግዚአብሔር የሰጠውን መክሊት በአግባብና በስርዓት የሚወጣ መሆን እንዳለበት ያስተምረናል ከዚህ ጋር ጎሎጎን ታዲያ ምንድነው ነው የምናየው እግዚአብሔር ደግሞ ታማኝ ሆነው የሚሰሩ ሰዎችን ያከብራል ጎሎጎን ይሄንን እና ያለ ሉቃስ 16 ቁጥር 10 ላይ ከሁሉ በሚያንስ የታመነ በብዙ ደግሞ የታመነ ነው ከሁሉ በሚያንስ የሚያምጽ በብዙ ደግሞ አመፀኛ ነው ይላል እና እግዚአብሔር በታማኝነት የሚሰሩ ሰዎች በጥቂቱ ታምንሃልን በብዙ ሾመሃለሁ እንዳለ እግዚአብሔር የሚሾምሽ ክብር የሚጨምርላቸው እንደሚሆኑ ያሳያል ቆላሲያስ ምዕራፍ 3 ቁጥር 23 ላይም የእግዚአብሔር ቃል የሚለው አለው ለሰው ሳይሆን ለጌታ እንደምታደርጉ የምታደርጉትን ሁሉ በትጋት አድርጉት ይላል ለሰው ሳይሆን ለጌታ እንደምታደርጉ ይላል በትጋት አድርጉ ነው የሚለው በእርግጥ ይህንን የሚነግራቸው በአንድ ቦታ አሽከሮች ወይም ባሮች ተብለው ለተነገሩ ነው ለጌታ ሲደረግም በምንድ ነው የሚደረገው ነው የሚለን ክፍል በትጋት ነው ይላል ትጋት ማለት ትኩረትን ሁለንተና ጉልበትን ሁሉን ነገር የሚፈልግ ነው ጊዜን የሚፈልግ ነው በዛ አድርጋችሁ ስሩት ነው የሚለው አልበለዚያ ከሰራዊት ጌታ ከእግዚአብሔር ጋር ያጣላል ነው የሚለው የሚያይ አምላክ ይፈርዳል አንድ ነገር ልንገራችሁ የትኛውንም ነገር እግዚአብሔራዊ የሆነ ነገር ስታደርጉ እግዚአብሔር እንደሚያያቸው ወቁ አንዳንዴ አገልግሎት የማይመስሉን ግን አገልግሎት የሆኑ ብዙ ነገሮች አሉ በህይወታችን በዙሪያችን ባሉ ሰዎች አንድ ሰው እኳ ስልክ ደውሎ ስንጸልይለት እግዚአብሔርን እያሰብን ካደረግ ነው ሰዎች ከኛ የሆነ ነገር ፈልገው በዛ ነገር ካደረግ ሰዎችን በመጎብኘታችን በመጠየቃችን የታመሙት ይሄ ሁሉ እኮ አገልግሎት ነው እግዚአብሔር የተመሰገነ ይሆን በእግዚአብሔር ዘንድ ክብር አለው ነገ በምድርም መልካም ዘር የሚያሳጭደን ይሆናል ኢየሱስ የተባረከ ይሁን ስለዚህ አማኝ በቸልታ ማድረግ የለበትም በትጋት መስራት አለበትም ይሄንን በተለይ አንደኛ ጴጥሮስ ምዕራፍ አራት ቁጥር 11 ላይ እንደዚህ የሚል ቃል አለ ማንም የሚናገር ሰው ቢሆን እንደ እግዚአብሔር ቃል ይናገር የሚያገለግል ቢሆን እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል ይላል አንደኛ ጴጥሮስ ምራፍ አራት ቁጥር 11 ማንም ሰው የሚናገር ቢሆን እንደ እግዚአብሔር ቃል ይናገር የሚያገለግልም ቢሆን እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል ክብርና ስልጣን እስከ ዘላለም ድረስ ለእርሱ በሚሆን በኢየሱስ ክርስቶስ በኩል እግዚአብሔር በነገር ሁሉ ይከብር ዘንድ አሜን ይላል ትኩረት ይፈልጋል ትጋት ይፈልጋል ነው የሚለን የእግዚአብሔር ነገር በሙሉ መሰጠት የሚደረግ እንደሆነ ያሳያል እግዚአብሔር አምላክ የተመሰገነ ይሁን በአራተኛ ደረጃ የምናየው ይሄ አሁን ካነበብኩት አንደኛ ጴጥሮስ አራት ላይ የተገኘ ሀሳብ ምንድን ነው የሚለው በእግዚአብሔር ኃይል እንደሚሰራ ማወቅ ማንም የሚያገለግል ቢሆን ይላል እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል ይላል ይሄ ያለ ምክንያት አይደለም የተጠቀሰው አንዳንዴ በራሳችን ኃይል የምናደርገው ስለሚመስለን በራሳችን ነገሮችን የምንሰራ ስለሚመስለን መጽሐፉ ግን ምን ይነግረ ነው በአንተ ኃይል አይደለም በእግዚአብሔር ኃይል ነው የምሰራው በል ይላል ለምን ካላችሁ በራሰ ኃይል እንደምትሠራው እያሰብክ ስሰራ በእግዚአብሔር ኃይል ነው የምሰራ ውስጥ ውጤቱ እኩል አድ በራሰ ኃይል ከመሰለ ወይ ይል ኃይል ከመሰለሽ ትምክት ያመጣ ነው እኔንኛ የሰራውት ብዬ ነው ግን በእግዚአብሔር ኃይል ከሆነስ እግዚአብሔር ዞር ካለ ነገሩ ምንም ዋጋ እንደሌለው ያስታውቃል ወገኖቼ በየትኛውም የህይወት አካሄዳችን ውስጥ እግዚአብሔር ስላለን የቆም ነው እግዚአብሔር ስላለ ነው ውጤታማ የሆን ነው የኛ የራሳችን ችሎታና ብቃት አይደለም አማኝ ይሄን ማወቅ አለበት አንድ ጊዜ እግዚአብሔር ስለ አሶር ነገስታት የተናገረውን ላንብ ኢሳይያስ ምዕራፍ 10 ላይ ያለ አንድ አስደናቂ ቃል አለ እግዚአብሔር ራሱ የተናገረው ነው ከቁጥር 13 ጀምሮ ላነብ ኢሳያስ 10 ከ12 ጀምሮ ላነበው ስለዚህ እንዲህ ይሆናል ጌታ ስራውን ሁሉ በጽዮን ተራራና በኢየሩሳሌም ላይ በፈጸመ ጊዜ የአሶርን ንጉስ የኩሩ ልብ ፍሬን የአይኑንም ከፍታ ትምክት ይጎበኛል እሱ እንዲ ብሏልና አስተዋይነኝና በእጄ በኃይልና በጥበቤ ያደረኩት ያዛብን ድንበሮች አራኩ ሀብታቸውንም ዘረፍኩ እንደ ጀግናም ሆኜ በምድር የተቀመጡትን አዋረድኩ እጄም የአሕዛብን ኃይል እንደ ወፍ ቤት አገኘች የተተወም እንቁላልን እንደሚሰበስብ እንዲሁኔ ምድርን ሁሉ ሰበሰብኩ ክንፉንም የሚያራግብ አፉንም የሚከፍት የሚጮህም የለም አለ ይላል ይሄንን ያለው የአሶር ንጉሥ ነው እና ምን ብሎ ይነግረናል አስተዋይነኝና በእጄና በኃይሌን ጥበብ አደረግኩት የአሶር ንጉሥ እግዚአብሔር ሚሽን ሰጥቶት በተሰጠው ሚሽን በጣም ሲመካ ባደረገው ነገር አስተዋይ አለ እኔ በእጄና በኃይሌን ይህን ያደረግኩት የአሕዛብን ቤት አፈርሻለሁ ልክ የወፉን ጎጆ እንቁላል ሰው ሄዶ እንደሚለቅም እንዲሁኑ ጠራርጌ የወሰድኳቸው ጀግና ነኝ አለ ሀብታቸውን ዘረፍኩ እንደ ጀግና ሆኜ በምድር ተቀመጥኩ ብርቶችን አዋረድኩ እያለ ይፎክራል እግዚአብሔር ከላይ ሲናገር ምንድ ያለ የኩሩ ልብ የአይኑን ከፍታ እጎበኛለሁ ይላላል የኩሩ ልብ የሚለ ትዕቢቱን እና አስተያየቱን አይቻለሁ በትምከት እየተናገረ ነው እሱን እጎበኛለሁ አል እና ቁጥር 15 ላይ ያለው ነው በተለይ የፈለግኩት እንዲህ ይላል በውኑ መጥረቢያ በሚቆርጠው ሰው ላይ ይመካልን ወይስ መጋዝ በሚስበው ላይ ይጓደዳልን ይህስ በትር የሚያነሳውን እንደመነቅነቅ መነቅነቅ ዘንግም እንጨት ያይደለን እንደ ማንሳት ያህል ነው ይላል ምንድ ነው እግዚአብሔር የሚለው ለአሶር ንጉሥ ሲጠይቀው እኔ አደለሁም ወይ እየሰራውብህ እኔ አደለሁም ወይ እየተጠቀምኩብህ እን መጥረቢያ ይዞ አንድ ሰው ዛፍ ሲቆርጥ መጥረቢያው በሰው ላይ ይፎክራል ወይ ቢጥለው ተራብረት ሆኖ መቅረቱ አደለ ወይ አንተ ኮ መጥረቢያ ይነ በቃ ቆረጥኩብህ አፈረስኩብህ ልክ ነው ግን እንዴት ትመካለ አንድ ሰው በትር ይዞ በትሩ ሰውየውን ቢነቀንቀው እማይሆን ነው አይደል እና እኔ ተጠቅሜብህ አንተ ግን በእኔ ላይ ልትኮራ ብሎ እግዚአብሔር ሲናገረው ይታያል እና በእግዚአብሔር ኃይል የሚሰራ እንደሆነ የአሶር ንጉሥ የዘነጋ ይመስላል እግዚአብሔር ግን ይህንን ብሎ ሲያዋርደው ይታያል ሌላው አምስተኛ በዚህ ውስጥ የምናየው ለእግዚአብሔር ክብር ማምጣቱን ማረጋገጥ አለብን የትኛውም የእግዚአብሔርን ነገር በምንሰራበት ጊዜ ክብር ለእግዚአብሔር ያመጣል ወይ ብሎ አማኝ መጠየቅ አለበት ቅድም ያነበብኩት አንደኛ ጴጥሮስ አራት 11 ላይ ምንድን ነው የሚለው እግዚአብሔር በነገር ሁሉ ይከብር ዘንድ ይላል እግዚአብሔርን አክብሯል ወይ ይሄ በተለይ በጣም ጥንቃቄ የሚፈልግ ነገር ነው በተለይ በህይወታችን ታላላቅ ስራዎች ከተሰሩ የእግዚአብሔር ጉብኝት በህይወታችን ከሆነ ይሄ በጣም ፈታኝ ነው ሰዎች ወደ እኛ ሲያዩ ጃን ጊዜ እንደሚገባ ነው ቶሎ አይናቸውን ከኛ እንዲያነሱ ማድረግ ለክብሩን ለእግዚአብሔር እንዲሰጡ ማድረግ አስፈላጊ ነው ነው የሚልን አለበለዚያ ቅድም እንዳልነው ከእግዚአብሔር ጋር የሚያጣላ ይሆናል የትኛውም ነገር በህይወቴ ቢሰራ በህይወትሽ ቢሰራ በወንድሜ በአንተም ቢሰራ ክብሩ ለእግዚአብሔር እንጂ ለእኔ ክብር ለአንቺ ክብር እና ጥቅም የሚሰጥ ነገር የለም አሜን በል ይሄ በጣም ጥንቃቄ ይፈልጋል ቅድም እንዳልኳችሁ አንዳንዴ ሰዎች የሚታየውን ስለሚያዩ የሆኑ ጸለያችሁላቸው በሽተኛ ቢፈወስ አጋንት ቢወጣ ከዛ በኋላ ሰዎች እናንተ ላይ አይናቸውን ሊያደርጉ ይችላሉ እናንተ ቶሎ ብላችሁ ግን ወደ ጌታ እንዲያው ካላረጋችሁ አደጋ አለ አንዳንዴም ሰዎች ቦይ አሁን ደጻ ያወጡና ምናምን ገንዘብ እናምጣ ይላሉ ገንዘብ እንስጥ አንድ ጊዜ ትዝ ይለኛል እዚ ወንድማችን ሚሊ አንዲት ትንህት ይዟን መጥቶ ነበር እንድንጸልይ እና የዙ ሀገር ዜጋ ናት ከዛ ስንጸልይላት በጣም በቃ የእግዚአብሔር ነገር በጣም ተሰማት የሆነ የጠላት አሰራር ነበር እንደተሰበረ ተሰማት በጣም ደስ አላት በቃ ተነስታ አ በቃ እንደዚህ አይነት ደስታ ተሰምቶ ተሰምቶኛ አያቅም ምናምን አለች ፖስታይ ፖስታ ነበር ገንዘብ ልስጥ አለች አይ ገንዘብ እኮ እኛ እንቀበልም ስለ ሶኬ ለቤተ ክርስቲያን እንደሆነ አቃለው ግን ቢሆንም ልስጥ አለች ለቤተ ክርስቲያንም ቢሆን አሁን አደለም ግባቾን ቀጥታ ዳይሬክት ሊያያዝ ነው አክፍያ ሊሆን ነው ሐኪም ቤት እና በኋላ ሰዎች ሲያነግሮ ስንት ከፈል ሲሏል የተወሰነ ነው ከፈልኩት ለተል ነው ኢሚዲየት ነው አይሆኑ ገባ አክሽኑ ያንኑ ጊዜ ካረከው አደጋል ስለዚህ ነው አላት አረ ለቤተ ክርስቲያን ዶኔሽን ዶኔሽንም ቢሆን ሌላ ግዜ አዛሬ አይሆን አሜን እንዳይቀላቀልብህ መተንከቅ ያስፈልጋል ነገ በኋላ የእግዚአብሔርን ነገር እንዳያስነካ ማለት ነው አይ ለምን አሁን ያንን ነገር ብናደርግ ኢሚዲየትሊ ነገሩ መልኩን ያዞራል የተጠራህበትን አላማ ይቀይርና ሌላ መልክ ሊያመጣ ነው ጌታ ራሱ ማቴዎስ 10 8 ላይ ምን ብለዋል ድዌዎችን ፈውሱ ሙታን አስነሱ ለምጻሞችን አንጹ አጋንንትን አውጧልና በከንቱ ተቀብላቸዋል በከንቱ ስጡ ይል በነፃ ተቀብላቸዋልና በነፃ ስጡ ሚ ይሄ ቅድም እንዳልኩት ሰይጣን ተንኮለኛ ስለሆነ አውቆ ሊያነካካ ይፈልጋል ድሮ ገና አገልግሎት እንደጀመር የአገልግሎት ትምህርት የሚያስተምሩን ሰዎች በጣም ጠንካሮች ነበሩ ያው እነ በታድሶ አገልግሎት ውስጥ ያለፉ ልጆች ነበሩ እና ብዙ ነገር በህይወታቸው ስለሚያውቁ አሰልጥነውን ሲልኩን ምን ብለው ነው የሚነግሩን ሰው ቤት ሄዳችሁ ጎብኝታችሁን ጸልያችሁ ምግብ እንዳትበሉ ይላሉ ስንል እንዳትበሉ ምክንያቱም እዛ ጋር ጸልያችሁ ፈጥናችሁ ፈትለክ ብሎ ሌላ ጊዜ ካስፈለገ በሌላ መንገድ ብሉ እንጂ ጸልያችሁ እግዚአብሔር ነገር ለማድረግ ሄዳችሁ ብላችሁ እንዳትበሉ ይላሉ ለምን ስንላቸው አይ በኋላ ያያይዙባችኋል ያለውን ጥንቃቄ ነው ምነግራችሁ እንግዲህ አገር ቤት በተለይ ያው ብዙ ምን ማለት ነው እና አንድ ጊዜ ከአንድ ጓደኛዬ ጋር እሱ ደግሞ እንዱ በፕሮቴስታንቱ ዓለም ውስጥ ጌታን ተቀብሎ የመጣ ነው በኋላ የሆነ ከተማ ናዝሬት ሄድን የሆነ ቤት ልንጎበኝ እና ገብተን ቁጭ ብለን ጸልየን ቁጭ እንዳል እነሱ ዛ ሲሯሯጡ ይሰማል ለስላሳ ምናምን ጥብስ ነገር ሊጠብሱ ምናምንና ተነሳልኩት አረ ተነስ ምክንያቱም አሁ መውጣድ ነው ያለብን ስለው ደንግጦ ቆመ አረ ሰዎቹ ሰዎቹ ምናምን የለም ተነስ አልኩት ከዛ መጧ ቤት ልንሄድ ነው ስንላቸው አረ የሆነ ነገር አይ አሁን መሄድ አለብን አልናቸው መሄድ አለብን አረ ባካቸው ኖ ኖ ኖ ተነስ አልኩት እሱ ደግሞ ትንሽ ጎተት ሲ ዋ አንበሳ ነው የሚሰብር አንበሳት ብላ የተባለው ሰውዬ በልቶ መጽሐፍ ቅዱስን ካስተዋላቸው ነገስት 13 ላይ ያለው ሰው እንደ ሱ ሰው እንዳይሰብር ተነስ አልቁ ተነስተን ለምን መሰላቸው ወንጌሉን የሚያስከብረው ነገር አለ አያቸው በቃ አለዛ ምን ይሆናል ሰዎች የእግዚአብሔርን ነገር ቀላቅለውት ቀላቅለውት አንዳንድ ሰዎች ገጥመውኛ ያውቃሉ ለምንድነው ነው ሲባሉ የእግዚአብሔር ስራ እንዲሰራበት ነው አይነት ነገር ምላሽ ይሰጣሉ አይሰራም ሳኦል እንደዛ ነው ያለው እኮ ያንን የተመረጡትን አመረጠን ለአምልኮ ነው አለ እግዚአብሔር ግን ተቀባይነት አላገኝም የትኛውም ነገር ይሁን አገልግሎታችንና ኑሯችን ከገንዘብ ጋር ዳይሬክት እንዳይነካካ አማኞች አገልጋዮች መጠንቀቅ አለብን አንዳንዴ በግልሽ እንኳን አንዲት እህት ወይ አንድ ወንድም ሰው ጠርቶ ጸልህለት ቢፈወስ በቃ የሆን ነገር ላርግ እኮ ይላል አለ እንዲያው ይህን ነገር ባደርግልሽ ወይ ባደርግልል ይል ይችላል የተሰወክ የዚአብሔር በረከት ነው ማለት የለብም ኖ ከዛ ነገር ጋር እንዳይነካካ መጠንቀቅ ያስፈልጋል ለእግዚአብሔር ክብር ውሏል ወይ አንደኛ ቆርንጦስ 1ስ 31 ላይ እንግዲህ የምትበሉ ወይም የምትጠጡ ብትሆኑ ወይም ማናቸውንም ነገር ብታደርጉ ሁሉን ለእግዚአብሔር ክብር አድርጉት ይላል አሜን በልስቲ ለእግዚአብሔር ክብር ያመጣል ወይ ምንም ነገር ሳረግ ስበላ ስጠጣ ስለብስ ስወጣ ስገባ ከሰዎች ጋር ስገናኝ የትኛውም ድርጊቴ ለእግዚአብሔር ክብር ያመጣል ወይስ ለእኔ ነው ክብር የሚያመጣው የሚለውን መጠንቀቅ ያስፈልጋል መቼም ይሄ ሲባል በተለይ ሰው መጠንቀቅ ያለበት ሞቲቭ ላይ ነው ምክንያቱም ሁሉን ነገር ማስተካከል ስለማይቻል ከሰዎች የሚመጣውን አንዳንዴ መቋቋም ስለማትችሉ ሞቲቭ ላይ መጠንቀቅ ያስፈልጋል ሰዎች አንዳንዴ ጌታን ማየት ትተው እኛን ሊያዩ ሞክራል ወይ ሁኔታው ወደ ኛ እንዲያዩ ሊያደርጋቸው ይችላል ቶሎ ብለን አይናቸውን ከእኛ ላይ መስበር ያስፈልጋል ጳውሎስ እንዲህ አይነት ነገሮች እንግዲህ ብዙ ጊዜ ገጥሞት ሲከላከል በመጽሐፍ ቅዱስ ይታያል በተለይ ገላትያ 419 ላይ ልጆቼ ሆይ ክርስቶስ በእናንተ እስኪሳል ድረስ ዳግመኛ ስለ እናንተ ምጥ ይዞኛል ይላል የክርስቶስን ኢሜጅ ከሰዎች ህይወት ላይ የሚሰርዝ ነገር አለ የክርስቶስን ምስል ከሰዎች ልብ ላይ የሚያጠፋ አካሄድ ኑሮ ያም መጠንቀቅ ያስፈልጋል ሌላ ስዕል እንዳይሳልባቸው እኔ እንዳልሳልባቸው ልባቸው ላይ ወንድሞች እህቶች እንዳይሳሉባቸው ጳውሎስ ምጥ ይዞኛል አለ ምጥ እንግዲ ምን ህል ከባድ እንደሆነ ታውቃላችሁ? ለምን አላማዬ ሌላ ነው እናንተ እየሄዳችሁ ያላችሁት ሌላ ነው እኔ እየሳልኩ ያለሁት ክርስቶስ ነው እናንተ ሌላ ስዕል ስላቸዋል እና ይሄን ለማጥፋትና ወደ ቀድሞ ነገራችሁ ለመመለስ ምጥ ይዞኛል ይላል ወገኖቼ የእግዚአብሔር ነገር የሚሰራበት አካሄድ ጥንቃቄ ይፈልጋል ምን ማወቅ አለብኝ ለእግዚአብሔር ክብር ማምጣቱን ማረጋገጥ በጣም ወሳኝ ነው ለእኔ ክብርና ጥቅም አደለም አገልግሎት የተሰጠው ለእግዚአብሔር ክብር ነው ኢየሱስ የተባረከ ይሁን ሁለተኛ ቆሮንቶስ አምስት አስር ላይ የእግዚአብሔር ቃል እንዲህ ይላል መልካም ቢሆን ክፉ እንዳደረገ እያንዳንዱ በስጋው የተሰራውን በብድራት ይቀበላል ሁላችንም በክርስቶስ ፍርድ ወንበር ፊት ልንገለጥ ይገባናል ይላል መልካም ቢሆን ክፉ እያንዳንዱ እንዳደረገ የተሰራውን በብድራት ይቀበላል ይላል ስለ ትጋት በቃ ትኩረት ሰጥቶ አንድን ነገር ስለመስራት ሳይ ከዚህ በፊት አይቲንክ አንስቸዋለው እዚህ በሬዲዮ የሰማኋት አንዲት እዚሁ ኬቤክ ውስጥ ያለች ሴት እንዳጋጣሚ ነው ከዜና በኋላ ዲስከስ የሚያደርጉበት ጊዜ ነበርና እጆሬን ጣላ ርጌ ስሰማ አንዲት ሴት ነው ስልክ ደውለው የሚያናግሯት ጋዜጠኞቹ እና የሚያናግሯት ምንድን ነው ሰባት ድመት ተብሏል አዎ ሰባት ድመት ነው ያለኝ በህግ ደግሞ ሶስት ድመት ነው የሚፈቀደው እና ፖሊሶች ምንድን ያሉሽ መጥተው ነበር ቤትሽ ሲባል ሰምተን ነው አሏት አዎ ቤቴ መጡና ሰባት ድመት የመያዝ መብት የለሽም በዚህ በኬቤክ ህግ የሚፈቀደው አንድ ሰው ሶስት ድመት ብቻ ነው መያዝ የሚችለው ብለዋል እና አራቱን ድመት በአስቸኳይ አውጪ ብለውኛል አለች እና አንቺ ምን መለሽላችሁ ይላታል ጋዜጠኛው እኔ አላወጣም አልኳቸው አለች እና ሲሉኝ ብትችሉ ህጉን ቀይሩት ህጉን ካልቀየራችሁ ግን ቤቴን ሸጭ ገጠር ገባለው ገጠር ሰባት እንደሚቻል ሰምቻለሁ አለች ገባ ያስደነገጠኝ እች ሴትዮ ለድመት ነው ይሄን የምትለው እኛ ለሰው እንኳን እንላለን ብየሳስብ ራሴ ፈተነችኝ ያው ከረጅም ጊዜ በፊት ከሰማው ግን ረጅም ሰዓት ዝም ብዬ ማሰብ ጀምሩ እንዴ ቤቴ ሸጭ አለች ጎረቤቶቿን ኑሮዋ ምነዋን ልተው ነው ማለት ነው ገጠር ገባለው እና ነፍስ እኮ ናቸው ትለዋለች ህይወት እኮ አላቸው እያለች ነው ለጋዜጠኞቹ በቃ ባያቀረች የምትናገሩ ወይ ጉድ አልኩኝ የተሰጠንን ነገር የያዝ ነው እንዴት ነው የምንይዘው እንዴት ነው አለስተኛ የሚመስለው ነገር ላይ ክብደት መስጠት ያስፈልጋል እግዚአብሔር አለበት ከተባለ ከፍ ማድረግ ያስፈልጋል ኦኬ ይሄ እግዚአብሔር ስራ ነው ጌታ ባርካችሁ እዚህ ቤተክርስቲያን ውስጥ በጣም ማደንቃችሁ ህቶች አላችሁ ይደውሉና ቢሮ ትኖራለህ በዚህ ሰዓት መምጣት አስበን ነበር ይላሉ ሁለት እህቶ ነው እንደዚህ ንዋው ይመጡና በቃ ድብልቅ ነው አውጥተው አጽልተው ምን ብለው ይሄዳሉ ማንም አያቸው በእግዚአብሔር ዘንድ ዋጋ አለው እግዚአብሔር የተመሰገነ ይሁን እያንዳንዱ ትንሽ የሚመስል ስራ የምታደርጉት በእግዚአብሔር ፊት የከበረ ነው ኢየሱስ የተባረከ ይሁን ደግሞ መክሊቱ ያላችሁ ሰዎች እኔ እግዚአብሔር በዚህ አቅጣጫ ጠርቶኛል ህይወቴ በዚህ ዙሪያ እንዳለ አውቃለሁ ብላችሁ በማረጋገጫ የምትሉ ሰዎች አሁንም ወደ እግዚአብሔር ነገር ቀረቡ እግዚአብሔር አምላክ የተመሰገነ ይሁን ምክንያቱም ክብር አለው ከእግዚአብሔር ዘንድ ነገሩን መስራት ክብር አለው በቸልታ እንዳይሆን የራሳችን ያልሆነውን እንዳንወስድ ለማስጠንቀቅ እንጂ እንደ አማኝ እንደ አገልጋይ ብዙ ሰዎች የእግዚአብሔር መንግስት በሚችሉት ሁሉ ማገልገል ይኖርባቸዋል እግዚአብሔር አምላክ የተመሰገነ ይሁን እስቲ አንገቶቻችን ዝቅ አድርገን እንጸልይ የዘላለም አምላክ የሰራውት ጌታ እግዚአብሔር ሆይ እናመሰግንሃለን ዛሬም ከኛ ጋር ስላለህ ክብር ምስጋና ለአንተ ይሁን ጌታ ሆይ ከአንተ የተቀበልነው ነገር ተጠያቂነት እንዳለው አንተም በመፍራት በጥንቃቄ በትጋት ማድረግ እንዳለብን ነግረህናል ዘላለማዊና ጻድቅ የሆንክ የሰራውት ጌታ እግዚአብሔር ጠላት የእግዚአብሔርን ነገር እንዳያቀል በጌታ በኢየሱስስም ስም እንጸልያለን የከበረ ነው አንተ ያለህበት አንተ የገባህበት እግዚአብሔር ሆይ በዘፈቀደ የሚደረግ ነገር አደለም በናዝሬቱ በኢየሱስ ስም ክብርን ምስጋናን ላንተ እናመጣለን እያንዳንዳችን የተሰጠንን ኃላፊነትና መክሊት እግዚአብሔር ሆይ እንዳንቀብር በልጆቻችን ዙሪያ በተሰጠን ገንዘብ ቢሆን እግዚአብሔሮ በመውጣት በመግባታችን በአገልግሎታችን ቢሆን አንተን ማክበር እንድንችል እያንዳንዳችንን እንድትረዳን እንጸልያለን ቀሪውን ሰዓት ጊዜ ሁሉ ተረከብ በጌታ በኢየሱስ ስም አሜን